ሰላም ጤና ይስጥልኝ እንዴት ናችሁ እንደምሰነበታችሁ ዛሬ ደግሞ በሌላ አዲስ ስራ ተመልሰን ተገናኝተናል እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ ጋብዛለሁ ወደ ቻናል ስትመጡ አዲስ ሆናችሁ ካላችሁ ደግሞ ቻናሌን ሰብስክራይብ ያደረጋችሁ የቀለም ቲዩብ ቤተሰብ እንድትሆኑ ጋብዛለሁ ከዚህ በፊት ደግሞ አብራችሁኝ ያላችሁ ተመልካቾቼን ከልብ አመሰግናለሁ ላይክ ሼር ኮሜንት ያደርጋችሁ የምታበረታቱኝንም እንዲሁ ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥልላለሁኝ እንግዲህ ዛሬ እንደዚህ እንደምታዩት በጣም የሚያምር ቆንጆ እና ደግሞ ለየት ያለ ፍርፍር እንሰራለን ከኔ ጋር በጣም አሪፍ ነው ትወዱታላችሁ ብያስባለሁ አብራችሁኝ ቆዩ እዚህ ጋር ፍርፍራችንን ለመስራት የሚያስፈልጉኝ ግብአቶች አዘጋጅቻለሁ ነጭ ሽንኩርት ፓውደር መከለሻ ቁንዶ በርበሬ ኮረሪማ አዘጋጅቻለሁ ከዛ በርበሬ ምስር ቃሪያ ቲማቲም እና የተከተፈ ሽንኩርት አዘጋጅቻለሁ ከዛ ስራዬን ስጀምር እንደዚህ መጥበሻዬን ጥጄ ሽንኩርት አድርጌያለሁ ከዛውን ያያችሁ ደግሞ ዘይት ጨምሬበታለሁ ያው እንግዲህ እንደተለመደው ሽንኩርታችንን በማቁላላት ስራችንን እንጀምራለን ማለት ነው ከዛ ሽንኩርቱን እንዲያበስልልኝ ነጭ ሽንኩርት ፓውደሩን ጨምራለሁኝ ቀድሜ ማለት ነው ያው የነጭ ሽንኩርት ፓውደር ሽንኩርት የማብሰል ባህሪ ያለው ማለት ነው እኔ ከተረዳሁት ስለዚህ እሱን ጨምሬያለሁ ከዛ ደግሞ ቲማቲም ቀድም ያዘጋጀሁትን ፈጭቼ ጨምሬዋለሁ ማለት ነው እኔ ተጠቀምኩት አነስ ያሉ ሁለት ቲማቲሞች ተጠቀምኩት ሽንኩርቱም አንድ ራስ ነው እናንተ እንግዲህ እንደራሳችሁ እንደቤታችሁ እንደመጠናችሁ መጠቀም ትችላላችሁ ከዛ እንደዚህ ቲማቲማችን በደንብ ካቁላላን በኋላ ደግሞ እንቀጥላለን ማለት ነው እንደምታዩት አሁን ቆንጆ ሆኖ ቲማቲሙ እየተቁላላ ነው ያለው ከዛ ቀጥዬ እንግዲህ እንደምታዩት ደግሞ የኮረሪማ ፓውደር ጨምሬበታለሁ የተፈጨ ኮረሪማ ጨምሬያለሁኝ እንግዲህ እናንተ ፍርፍራችሁን ያጣፍጥልናል ብላችሁ የምታስቡትን ቅመማ ቅመም እንደራሳችሁ እንደቤታችሁ መጠቀም ትችላላችሁ ግን እዚህ ጋር ደግሞ ትንሽዬ እርድ ጨምሬያለሁ እኔ ብዙ ጊዜ እርድ መጨመር ወዳለሁኝ ማለት ነው ቀይም ቢሆን እርድ ማድረግ እኔ ወዳለሁ ማለት ነው ስለዚህ እኔ ጨምሬያለሁኝ ብትጨምሩ በጣም አሪፍ ነው ከዛ እንደዚህ አሁን ቆንጆ ሆኖ ቁሌታችን እየተቁላላ ነው ያለው ያው እንዳያርብን ውሃ በመሃል ጠብ ያደረግን ቆንጆ አድርገን እናቁላላለን ከዛ ቲማቲማችን በደንብ ከበሰለልና ከተቁላላ በኋላ እንግዲህ እንደምታዩት ደግሞ በርበሬ ጨምሬያለሁ በርበሬ አንድ የሾርባ ማንኪያ ከግማሽ የሚሆን በርበሬ ጨምሬያለሁ እንግዲህ ያው በርበሬ ለከለሩም ስለሆነ እናንተ በርበሬያችሁ በጣም ከለር የሌለው ከሆነ መጨመር ትችላላችሁ በጣም ከለር ያለውም ከሆነ ደግሞ ከዚህ እኔ ከጨመርኩት መጠንም መቀነስ ይቻላል ማለት ነው ከዛ ይሄንንም አሁን ቆንጆ አድርገን እናቁላላለን እንደምታዩት እንግዲህ ቆንጆ ሆኖ ቁሌታችን እየተቁላላ ነው ያለው ከዛ ይሄ በደንብ ከተቁላላ በኋላ ቀደም ያሳያችሁን ምስር አጥበን እንጨምራለን ማለት ነው ምስሩ እንግዲህ በጣም ትንሽ ምስር ነው የምንጨምረው እኔ በአንድ ሶስተኛ የምትሆን ካፕ ነው ስለዚህ የተጠቀምኩት በጣም ትንሽ ምስር ነው እንደዚህ አጥቤ ጨምሬዋለሁ ያው የምንሰራው ዛሬ እንግዲህ የምስር ፍርፍር ነው ማለት ነው የምንሰራውና በጣም አሪፍ ነው በጣም ነው የምትወዱት ሞክሩት በጣም አሪፍ ነው ስለዚህ እንደዚህ ምስራችንን እንጨምራልና ትንሽ እናበስለዋለን እናቁላለዋለን በደንብ ያው ግዴታ ማሸት አይጠበቅብንም እንደዚህ ከጨመርነው በኋላ ውሃ አድርገን ክድን ማድረግ እንችላለን ማለት ነው እንደዚህ እንዳያችሁ ትንሽ ካቁላላሁት በኋላ ውሃ ከልሰን የሚበቃንን ያህል ውሃ እናደርግና ከዛ እንትንላለን ማለት ነው እዚህ ጋር እንዳያችሁ ጫውን የጨመርኩት ምስሩ በጣም ሳይበስልብኝ እንደዚህ ጫው ጨምራለሁኝ ያው ምስሩ እንዳይሞት ያደርጋል ይባላል ጫው ስንጨምርና ለዛ ብዬ ጫው ጨምራለሁ ከዛ እንደዚህ እንዳያችሁት ደግሞ በሞቀ ውሃ ነው ከለስኩት እኔ ውሃ ከጎና አፍልቼ ነበር በሱ ከልሻዋለሁ
እኔ የሚበቃኝን ያህል ነው ያደረኩት። እናንተም እንደሚበቃችሁ እንደ ቤተሰባችሁ መጠን አድርጋችሁ መከለስ ትችላላችሁ ማለት ነው። አሁን እንግዲህ እንደምታዩት በጣም ቆንጆ የሚያምር ሆኖ ከለሩ ራሱ በጣም ነው የሚያምረው። የእርዱና የበርበሬው የቲማቲሙ ከለር ሶስቱ አንድ ላይ ሲገናኝ በጣም የሚያምር ከለር ነው የሚሰጥልን ማለት ነው። ስለዚህ እንደዚህ ቆንጆ ሆኖ የፍርፍር ቆሌታችን እየደረሰ ነው ማለት ነው። ትንሽ ከተንተከተከ በኋላ እንግዲህ ጨውን አስተካክለን ቀምሰን ቅመማ ቅመሞቻችንንም ጨምረን እንፈረፍራለን ማለት ነው። እና ከዚህ በፊት ነጭ ሽንኩርት ፍሬሹን ጨምሬበታለሁ በመሃል እሱ አልገባልኝም። እዚህ ጋር ደግሞ ጨው ለማስተካከል ያህል ጨምሬበታለሁ። ከዛ እዚህ ጋር ያዘጋጀሁትን ቁንዶ በርበሬ ጨምሬያለሁኝ ትንሽ እና የሮዝሜሪ ፓውደር አብሬ አድርጌበታለሁ። ለጣዕሙ በጣም ቆንጆ ጣዕም ነው የሚሰጥልን። ስለዚህ እሱን አድርጌያለሁኝ ማለት ነው። እሱ ደግሞ ትንሽ ከበሰለ በኋላ ቀጣይ የቀሩንን እንጨማምራለን። አብራችሁኝ ቆዩ። እንግዲህ ወደዚህ ቻናል ስትመጡ አዲስ ሆናችሁ ካላችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁኝ። እዚህ ጋር እንግዲህ እንዳያችሁት ቁሌታችን በደንብ ስለደረሰልን መከለሻ ቅመማችንንም ጨምረናል። ስለዚህ አሁን እንግዲህ ለመፈርፈር ሬዲ ሆኗል ማለት ነው። ከዛ እንደዚህ እንጀራ ቆራርጬ አዘጋጅቻለሁ። እሱን እንደዚህ በምታዩት መልኩ እንዳይፈርስብኝ ቆንጆ አድርጌ ለማፈርፈር እንደዚህ ጫን ጫን እያርኩኝ ጨምረዋለሁ። ከዛ ቀስ ያልን በማማሲያ ገልበጥ እናደርገዋለን ማለት ነው። እና በጣም ቆንጆ ትወዱታላችሁ። ሰርታችሁ እንድትሞክሩት። ሰርታችሁ ከሞከራችሁት አስተያየታችሁን ኮሜንት ላይ አስቀምጡልኝ። ይህንን ቪዲዮ ደግሞ ከወደዳችሁት እንግዲህ ላይክ ማድረግ እንዳትረሱ። ላይክ ስታደርጉ ብዙ ሰዎች ጋር የመድረስ እድል አለው ማለት ነው። ስለዚህ ላይክ አድርጉ። ላይክ፣ ሼር፣ ኮሜንት ማድረግ ይበረታታል ማለት ነው። አሁን እንግዲህ እንደምታዩት በጣም ቆንጆ የሚያምር ሆኖ የምስር ፍርፍራችን ተፈርፍሮ ጨርሰናል ማለት ነው። ከለሩም በጣም ነው የሚያምረው። ቆንጆ አድርጌ ነው ያፈረፈርኩት። ከዛ እንግዲህ እንደዚህ በምታዩት መልኩ ደግሞ ለገበታ አቅርቤዋለሁ። ቀምሰውና ደግሞ ምን እንደሚል አብረና ያለን ማለት ነው። አሁንም እስከ መጨረሻው ድረስ አብራችሁ እንድትቆዩ ግብዣዬ ነው። አዲስ ሆናችሁ ካላችሁ ደግሞ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ሰብስክራይብ ስታደርጉ ኦል የሚለውን የደወል ምልክቱን በመጫን ሁል ጊዜ የምለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ ይሆናሉ ማለት ነው። እንግዲህ በምታዩት መልኩ ለመቅመስ እያዘጋጀሁት ነው ያለሁት። በጣም ከለሩ በጣም ቆንጆ ነው። በጣም አሪፍ ፍርፍር ነው ያፈረፈር ነው። ከዛ እንግዲህ ልቅመሰውና ጣዕሙን ደግሞ ምን እንደሚል አብረን ያለን። እንግዲህ እኔ በጣም ለመቅመስ ጓጉቻለሁ ማለት ነው። እንግዲህ እንቀምሰውና ከለሩም በጣም ነው የሚያምረው። በጣም ቆንጆ ነው። ጣዕሙም ደግሞ በጣም ቆንጆ ጣዕም ነው ያለው። ያው እንግዲህ አጠገብም ሌላ ሰው ነበር፣ ለነሱም እያቀመስኩ ነው። ስለዚህ በጣም ቆንጆ ጣዕም ያለው ተበልቶ የማይጠገብ፣ እውነት ለመናገር በልታችሁ አጠግቡትም። ማቆም ነው የሚያቀታችሁ ማለት ነው ስትበሉ። ስለዚህ ይህንን ፍርፍር ሰርታችሁ እንድትሞክሩት ግብዣዬ ነው ማለት ነው። በጣም ቆንጆ የምወደው እኔ እህቴ ሰርታ ስትሰጠኝ በጣም የምጓጓለት ፍርፍር ነውና ስለዚህ እናንተም ሰርታችሁ እንድትሞክሩት ጋብዛችኋለሁ። እስካሁን ሰዓት ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይሄንን ቪዲዮ ሼር፣ ላይክ በማድረግ ለሌሎች ይጠቅማል ካላችሁ ሼር አድርጉት። እናንተም ደግሞ ከወደዳችሁት ላይክ ማድረግ እንዳትረሱ፣ ላይክ አድርጉ። አዲስ የሆናችሁም ሰብስክራይብ ያደረጋችሁ እንግዲህ ቤተሰብ እንድትሆኑ ጋብዛለሁ። አዲስ መታችሁ ቤተሰቤን የተቀላቀላችሁ ከልብ አመሰግናለሁ። አሁንም አብሮነታችሁ ይቀጥል። እስካሁን ሰዓት ድረስ አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑ ባይ